amaru wala na ina na na te fu mama wa changa fa ሙልጌታ እንደምን አረፈዳችሁ? እንደምን አደራችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ነው? ስራው ተይዟል? አዎ። ጀምራችሁታል? አዎ። ሙልጌታ ያው ዛሬ በተከታተርነው መሰረት ያው ዛሬ ተከተዘራ 35 ቀኑ ስለሆነ የመጨረሻ ሁለተኛ ዩሪያ ስለምታረግ እንዴት ነው አሁን ለሌሎች አሁን የምታረገው ዩሪያ የምታስተላልፈው ተሞክሮ ካለ ያው ሰሰሩ አግኝቻችኋለሁ? እሺ አሁን ያረሱትኝ እንግዲህ ሰብል እንደተገፈፈ ነው። ለምን ለጤፍ ብዬ ሳርስ ያው ደጋግሜ ሰው ወቅቱን በጠበቀ አረስኩኝ። ያው 25 ኪሎ ዳብ አዘጋጅቼ ዘራሁኝ። ከዘራው በበላይ እንደገና ከበቀለና ደግሞ እንዲው ኩፍፍ ካለ በላይ እንደገና በ18 ቀኑ ዩሪያ ጨመርሁኝ። ዩሪያ ጨመርሁኝ እንደገና ደግሞ አሁን መጨረሻ ደግሞ ለፍሬና አሁን ደግሞ እንዲዳብርልኝ እና እንዲያድግልኝ እንዲፋፋልኝ እንደገና በ35 ቀኑ ደግሞ ዛሬ መጨረሻ ያደረኩኝ ነው። ያው ሌላው የዩሪያ መጠኑን እንግዲህ እና አንድ ላሳጅ ነው ያደረኩ ነው። ዩሪያ ለአራት ቃዳ ለቀይ አፈር ያው 50 ኪሎ ነው የሚፈጀው። እቺ ግን ያው መሬቷ ቀይ አፈርም ብትሆን አንድ ቃዳ ስለሆነች የምትፈጀው 12 ኪሎ ነው። 12 ኪሎ ነገር ግን ያው 12ቷን ካሁን በፊት 6ቷን አድርጌያለሁ። የመጨረሻ ደግሞ በ35 ቀኗ ለፍሬና ለማፋ ደግሞ ጨርሶ ለማፋፊያ ያው 6ቷን እየተጠቀሙ እና ዩሪያውም ያው ይሄው ጥሩ ነው። አሁን የዩሪያ አጠቃቀምህን ጥሩ አድርገን የገለጽክልኝ። ለሄክታር ለቀይ አፈር 50 ኪሎ ግራም እንደሚያስፈልግ ገልጸሃል። አሁን አንተ አንድ ቃዳ ስለሆነ ያው 12.5 ኪሎ ግራም ነው እየተጠቀምህ ያለኸው። ጥቁር አፈር ላይ ጤፍ አልዘራህም? ጥቁር አፈር የለኝም። ያው ጥቁር አፈር ባይኖርም የጤፍ መጠቀም ያለብን ዩሪያ አንድ ኩንታል መሆኑን አውቀን ለአንዷ መስመር አሁን ያው ጤፍ በመስመር ነው ዩሪያ እያደረግን ያገኘኋችሁ። ምን ያህል መጠን ነው የምትጠቀም ለአንዷ መስመር? እንግዲህ ያው 50 ሜትር አንድ ሽና አንዷን ሽና አይደል የጠየቀኝ ለ50 ሜትር? አዎ ለ50 ሜትር እኔ ያው 6 ኮርኪ ነው በእጅ የምዘው 6 ኮርኪ እና ችግር የለውም ላሳይህ ማዳረሳት የእጃችን መዳፍ ግን ምጅምር ያው እንግዲህ ሁሉ ለክቶ ማየት ይችላል። ለምን 6 ኮርኪ እጁን ይጨብጥለት ከሆነ መፍሰስም የለበት መደፋትም የለበት። ግን ያው የእጅ መዳፍ ለክቶ አይቶ ለ50 ሜትር ማድረስ ይችላል። እኔ ግን ያው ራሴ 50 ሜትር አንዷን ሽና በእጄ ነው ማደርሳት እና ለክቶ ማየትም ይቻላል። ያው እቺ ድርበማ አንድ ኮርኪ ናት። የሃይላንድ ፊያ ስለሆነች ነሷ? አዎ። እና ያው እየለኩ በእጅ መዳፍ ቆጥሮ ማየት አለበት። አንድ ሁለት ሶስት አራት አምስት ስድስት ችናት ያው ስትጨበጥ አርጋት እሷ በእሷ ልክ ነው አሁን እያርከለ። አዎ እንግዲህ እችናት ያው እንግዲህ ቅድም ሰፍሪያት አለ እችናት ያኔ አንድ ሽና ለ50 ሜትር መጠቀምባት እችናት 25 ግራም። አዎ እና ላሳይ ቁናውን አምጠው እችናት መጀመሪያ ከአረም መጥዳት አለበት። ከአረም እና ዩሪያ ለማድረግ ደግሞ የቤተሰብ ምጣኔም ያስፈልጋል። የቤተሰብ ለምን ለመጣልም ለማልበስም ቤተሰብ ያስፈልጋል። ከጤፋሽና ስንት ርቀህ ነው? ያው ከ3 እስከ 5
ሴንቲሜትር መራቅ አለበት። ዩሪያው ከተደረገ በኋላ መልበስ አለበት። ዩሪያው ደግሞ ከተደረገ አዎ መልበስ አለበት። እሺ ጥልቀቷ ደግሞ ለአፈር ማልበሻ ያው ከሁለት እስከ ሶስት ሴንቲሜትር ነው። ሴንቲሜትር መሆን አለበት ማልበሻ። የቤተሰብ ምጣኔ የሰው ኃይል ነው። የሰው ኃይል ነው ያለህ ጉልበት፣ የቤተሰብ ጉልበት ማለት ነው። አዎ የሰው ጉልበት ያስፈልጋል። እና ያው እኔ አንዷን ሽና አደርጋለሁኝ። አሁን ደግሞ እንደገና አንዷን አስከትላለሁኝ። ልጄ ያለብሳል። እንግዲህ ያው ስሩ እንግዲህ ያው ለዩሪያው ዋናው ነገር የሚጠቅመው ስሩ ከዚህ መጥቶ እንትን ስለሚል ያው እንግዲህ ዳ እንትን ሰብሉ እንዳያቃጥለው ከዚህ። እችንም ደግሞ ጥልቀቷን ያው በጣትና በእንትን ትታወቃለች። ለምን? አንደኛ አፈሯ ለማዳፈን ትጠቅማለች፣ ሁለተኛ ዝናብ አጥቦ አይወስደውም፣ ሶስተኛ ደግሞ ስሩን ደግሞ ውስጥ ለውስጥ ራሱ ደግሞ የጤፉን ስር ደግሞ ዩሪያው ደግሞ እየደ እንትን እያለ ደግሞ ይጠቅመዋል። እና ማየትም ትችላላችሁ። ይኸው ልጁም ደግሞ እያዳፈነ ነው። ካልተዳፈነ ራሱ ይተናል። ከተነነ ደግሞ ራሱ ሊጠቅም አይችልም። እናችም ደግሞ ራሷ ይኸው እንዲህ በጣም ሳትጠገ ተሸነነችው። ሰብሉ እንዳይቃጠል ነው። ሀናቱ ላይ ከሆነ ከሰብሉ ላይ እንደዚህ ከሆነ የማቃጠል ባህሪ አለው። ደግሞ ሰብሉ ከተቃጠለ ደግሞ ከጥቅም ደግሞ ይቀንሳል። እቺ እንግዲህ ደግሞ ስሯን ደግሞ ራሱ ማሳው እየሄደ ደግሞ ራሱ ለሰውን ደግሞ ይጠቅማል። እና ያው እያደረጉኝ ነው፣ ተመልከቱት። ልጁም እያዳፈነ ነው። ይኸውልህ አሁን ያ እያሳየኸኝ ያለ የዩሪያ አደራረግ ጥሩ ነው። ጠቀሜታው እንዴት ነው? አሁን እንዲያርገን ዩሪያ መጨመራችን ጠቀሜታው? አዎ አንደኛ ዩሪያ በአግባቡ እንዳይባክን ዩሪያን ለመመጠን ዩሪያ መባከን የለበትም። ሁለተኛ ደግሞ ስሩ ደግሞ የመዋለድ ባህሪ እንዲኖረው፣ ሶስተኛ ደግሞ እድግናውና ራሱ ላንቃው ደግሞ በጣም እንዲገሰግስ ዛላው እንዲያድግ ስሩም ራሱ የመዋለድ ባህሪም አለው። ካደገ ደግሞ ላንቀውና ምርት ደግሞ ለመጨመር ደግሞ ራሱ ምርትም በጣም ይጨምራል። በተጨማሪ መደረግ የሚገባው ያው ጤፉ ከአረም የጸዳ መሆን አለበት። ከአረም ሁለተኛ ያው ቢሆን ዝናብ ጥሎ ባደረቀን መሆን አለበት። ሶስተኛ የሚደረገው ነገር ዩሪያን አፈር ማልበስ። አራተኛው ያው መሬት እርጥበት መኖር አለበት። አዎ በዚህ መልኩ እያደረኩ ነው። እንግዲህ ጥሩ ነው። የዩሪያ አጨማመርን በደንብ አሳይተናል። ለሌሎች የምታስተላልፈው መልእክት እና እንዲማሩበት የምትፈልገው ካለ? ያው እኔ የማስተላልፈው መልእክት ከአሁን በፊት ያው ጤፍ እንኳ ዛሬም አልተጀመረ፣ ከአሁን በፊትም እንዲሁ በሽና ጥያለሁ። ግን እኔ አልተጎዳውም። ሁልጊዜም ያው በምክር ሀሳቡ ነው የምጥል። ሁለተኛም ደግሞ ያው ላለው ህብረተሰብ ደግሞ ከዚህ ተሞክሮ ወስደው ደግሞ
እንዲያው ደግሞ በምክር ሀሳቡ ደግሞ እኔን ተከትለው ደግሞ እንዲዘሩ መልእክት አስተላልፋለሁ። በጣም ጥሩ ነው። ዛሬ ዩሪያ ጤፍ አጨማመር ላይ ያሳየህን በጣም ነው ምናመ በዚህ በርታ፣ ቀጣይም በርቱ። እሺ፣ እኔም አመሰግናለሁ። አትጥፋ አትጥፋ፣ እኔም አመሰግናለሁ። በሉ ጠንክሩ ጠንክሩ፣ አይዟችሁ። እሺ እሺ እሺ። አሁን ያው ዩሪያ በጤፍ ላይ አጨማመር እንዳያችሁት ከሙልጌታ አርሶ አደር ሙልጌታ ማሳ ላይ ቀጣይ ሁሉም አርሶ አደር መውሰድ ያለበት ነጥቦች፣ አንደኛ ጤፍ ከተዘራ ከ15 ከ18ኛ ቀን የመጀመሪያ አረም ታርሞ የዩሪያችን ለምሳሌ ዩሪያ መጠቀም ያለብን ቀይ አፈር ላይ 50 ኪሎ ግራም ነው። ጥቁር አፈር ላይ ደግሞ አንድ ኩንታል ዩሪያ መጠቀም እንዳለብን እሱን ወስደን አሁን እኛ የተጠቀምነው ቀይ አፈር ላይ ነው። ቀይ አፈር ላይ 50 ኪሎ ግራም ነው የኛ የተጠቀምነው። የአቶ ሙልጌታ ማሳ አንድ ቃዳ ናት። ለዚህ 12.5 ኪሎ ግራም ዩሪያ አርሶ አደሩ እንዲጠቀም ያደረግንበት ሁኔታ አለ። ይሄ 12.5 ኪሎ ግራም በመጀመሪያ አንደኛ አረም በታረመ 6.25 ኪሎ ግራሟን አድርጓል። ዛሬ የመጨረሻው ከ35-40 ቀን ያው እንዳያችሁት ያደረግ ነው 6.25 ኪሎ ግራሙን ነው። ይሄ የዩሪያ አጠቃቀማችን አንዱ ነው። ከዚህ ላይ መውሰድ ያለብን ነገር ዩሪያ ከሽናው ከጤፉ ከተዘራበት ሽና ቢያንስ በዚህ አንጓችን ከ3-5 ሴንቲሜትር ርቆ ሽና ማውጣት አለብን፣ በሆነ መቆፈሪያ ነገር ማለት ነው። ምክንያቱም ዩሪያ ስናደርግ ውሃው በሚመጣበት አቅጣጫ ለምሳሌ ጎርፍ በዚህ የሚመጣ ከሆነ በስተዚህ ግድም ነው ማድረግ ያለብን፣ በዚህ ሳይሆን ይህንን ከሸነንን በኋላ የዚች ጥልቀት ባንጓችን ቢያንስ 3 ሴንቲሜትር ችናት ካልነን በዚች ድረስ ጥልቀት አድርገን ዩሪያችን ማንጠባጠብና መጨረሻ ላይ ይህንን የማልበስ ስራ መስራት እንዳለብን አሁን እኛ የተጠቀምነው ለ50 ሜትር 25 ግራም ዩሪያ በአግባቧ አርሶ አደሩ ቅድም እንዳያችሁት 6 ኮርኪ በእጁ ለክቶ እያንጠባጠበ ያደርሳል። ወዲያው መልበስ እንዳለበት ነው። ይሄ የተደረገበት ሁኔታ አለ። ይሄ ከሆነ ሰብላችን በቀላሉ ምግቡን የማግኘትና የምንፈልገው ምርት የመጨመር እና የሰብሉ እድገት እያደገ ስለሚሄድ በዚህ መንገድ ሁሉም አርሶ አደር መጠቀም ያለበት ይሆናል። ሌላ ዩሪያ ስናደርግ አንደኛ መውሰድ ያለብን ጥንቃቄ እርጥበት መሆን አለበት መሬቱ እርጥብ ቢሆን፣ ምክንያቱም ደረቅ ላይ ከሆነ በቀላሉ ሊተንብን ስለሚችል። በሁለተኛ ደረጃ ደግሞ ዳመናማ ፀሐያማ ከሆነ አሁንም የራሱ የሆነ የመትንን ባህሪ ስለሚያመጣ ዳመና በሆነበት ሰዓት ማድረግ አለብን። ማሳችን ሙሉ በሙሉ ከአረም የጸዳ መሆን አለበት። መጨረሻ ላይ ዩሪያ ካደረግንም በኋላ ወዲያውኑ አፈር መልበስ እንዳለበት፣ እነዚህን ጥንቃቄዎች አርሶ አደሩ መከተል እንዳለበትና ምርትና ምርታማነት መጨመር ያለብን መሆኑን ነው የምገልጸው። እንግዲህ የአርሶ አደር ሙልጌታ ያው ዛሬ እንዳየ ነው ጥሩ ሆኖ ያደረገበት ሁኔታ ነው ያለው። ለተጨማሪ የግብርና መረጃዎችን ለማግኘት በነጻ የስልክ መስመር 8028 ደውሎ ማግኘት ይቻላል።